እነዚህን ሪፎርሞች ለማሳካት ጥረት በሚያደርጉበት ወቅት ላይ እንገኛለን። እኔም በበኩሌ ለነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአደግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ። ሰላም ጤና ይስጥልን ተመልካቾቻችን። አቶ ኃይለ ማርያም ደሳለኝ መልቀቅ ያስገብተዋል። ዛሬ በጽፈት ቤታቸው በሰጡት መግለጫ መልቀቂያ ማስገባታቸውንና ውሳኔም እየጠበቁ እንዳለ ገልጸዋል። ይህን በተመለከተ ጭርፍታ ይዘን ቀርበናል። ምናላቸው ያልተጠበቀ ነው? ያልተጠበቀ ነው ለማለት እንኳን ያስቸግራል። ማለት ጠቅላይ ሚኒስትር ኃይለ ማርያም ምናልባት አሁን በዛሬው ቀን ይሆናል ተብሎ ባይገመትም በዚህ በመጋቢት ይካሄዳል በሚባለው የኢህአዲግ ምክር ቤት ጉባኤ እንደሚሰናበቱ ግልጽ ነበር። ምክንያቱም ከዚህ በፊት የኢህአዲግ ስራ አስፈጻሚ በስብሰባው ላይ ይሄ አመራር ኃላፊነቱን ይወስዳል ሙሉ በሙሉ ተብሏል። ይሄ በአገሪቱ ያለው አስከፊ የሚባለው ችግር እና ህዝቡ ያካሄደው ተቃውሞ ወደ ስልጣን ሽግግር የስርዓት ለውጥ ለማምጣት ትግል እየተደረገ ባለበት ሰዓት ጥገናዊ ለውጥ በማድረግ ህልውናውን ለማቆየት ሙከራ እያደረገ እንደነበር ይታወሳል። ስለዚህ ኃላፊነቱን አመራሩ ይወስዳል ስለተባለ አቶ ኃይለ ማርያም እንደሚለቁ ፍንጮች ነበሩ ከኢህአዲግ ስራ አስፈጻሚ ስብሰባ በኋላ። ግን በዚህ ሰዓት ነው ተብሎ አይገመትም ነበር። የኢህአዲግ ምክር ቤት ጉባኤ አሁን በሁለት ዓመት ተኩልና በሁለት ዓመት የሚካሄደው እየተጠበቀ ነው። አራቱ ብሔራዊ ድርጅቶች ስብሰባ እያደረጉ ናቸው። ስለዚህ ከዛ በኋላ በጉባኤው ዕለት ይሄ ይገለጽና ልክ በጀመሩት ታድሶ በሚሉት እነሱ በዛ መሰረት ተከናውኖ በኋላ ላይ ስብሰባው ላይ ይከናወናል ተብሎ ይጠበቅ ነበር። ስለዚህ ዛሬ ለምን አቶ ኃይለ ማርያም ወጥተው ለቅቅ ያለው እንዲሉ እንደተደረገ እንግዲህ ወደፊት ምናቀው ይሆናል። ነገር ግን አቶ ኃይለ ማርያም እንደሚለቁ ግልጽ ነበር። ምናላቸው ምንድነው ያነሱት? እንግዲህ በዚህ በነጥባቸው ላይ በመግለጫቸው ላይ ማለት ነው ለሀገሪቱ ደንነት ሀገሪቱ አደገኛ ሁኔታ ላይ ነው ያለችው። ስለዚህ የሪፎርሙ ወይም የማሻሻያ አካል ለመሆን በሚል ይህን መልቀቂያ ለኢህአዴግ ጽህፈት ቤትም ለእሳቸው ድርጅት ለደኢህዴን ለደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ማስገባታቸውን የገለጹትና ምንድነው ያነሱት በመግለጫቸው ላይ? እንግዲህ አቶ ኃይለ ማርያም በኢትዮጵያ ቴሌቪዥን አጠቃላይ በቀጥታ ስርጭት መተው ነው ይሄን ነገር በገዛ ፈቃዳቸው እንዳደረጉት አድርገው ያቀረቡት። የስልጣን መልቀቂያውን ያቀረቡበት አንተ እንዳልከው በአሁኑ ጊዜ በአገሪቱ ውስጥ አስከፊ ችግር አለ ነው ያሉት። ስለዚህ ለአገሪቱ ሰላምና መረጋጋት እንዲሁም ደግሞ በወደፊቷ ኢትዮጵያ ሁኔታ ላይ ቀጣይ የልማት እንቅስቃሴ እንዲኖር እድገቱ እንዲቀጥል ሲል ስልጣኑ ለቅቅ ያለው ነው ያሉት። ያ ማለት ምንድነው? እስካሁን ላለው ችግር እኔ ኃላፊነቱን ወስዳለሁ እያሉ ነው በቀጥታ ለማለት አስቸጋሪ ነው። ግን ለሀገሪቱ ሰላምና መረጋጋት ስለቅቅ ያለው ካሉ እንግዲህ ለሰላምና መረጋጋቱ መንስኤ ችግሩ እኔ ነኝ ወደሚል አንድምታ ይወስዳል። ይሄ እንግዲህ አንድ ነገር ነው። ነገር ግን ያቀረቡት ጥያቄ አንተ እንዳልከው ለደሄዴን ነው መጀመሪያ ያቀረብኩት ያሉት። እንደውም እሳቸው በሰለጠነ መንገድ ያቀረብኩ ነው ያሉትና ከዛ ተቀባይነት አገኘ በድርጅቴ በኩል። ከዛ ደግሞ የኢህአዲግ ስራ አስፈጻሚ ወስኗል እና ተቀብሎኛል ብሏል። የኢህአዲግ ስራ አስፈጻሚ ስብሰባ ማካሄዱን ምናቀው ነገር የለም። ትላንት ይካሄዳል ተብሎ በኋላ ላይ ሳይካሄድ እንደቀረ ነበር መረጃዎች አመለከቱት። መቼ አደረገ ሌሊቱን አድርጎ አድሮ ነው ወይ የሚለው ነገር ግልጽ አይደለም። በትክክል የኢህአዲግ ስራ አስፈጻሚ ተቀብሎታል ወይ በደንብ የተረጋገጠ መረጃ የለም። አሁን እንግዲህ ብሳቸው ባቀረቡት ጥያቄ መሰረት ለኢህአዲግ ምክር ቤት ቀርቦ ኢህአዲግ ምክር ቤት ሲቀበለውና የተወካዮች ምክር ቤት ሲያጸድቀው ያኔ ስልጣኔን አቆማለሁ እስከዛው ድረስ ግን እሰራለሁ ያሉበት ሁኔታ ነው ያለው። የበኩሌን ድርሻ እስከዛው ድረስ እወጣለሁ ብለዋል። ህዝቡ የመፍትሄው አካል እንዲሆንም ጥሪ ያቀረቡበት ሁኔታ አለ። አሁን ላለው በኢትዮጵያ ላለው ችግር ዞሮ ዞሮ ከዚህ ከህዝብ ከመጣባቸው ጫናና ኢህአዲግ ውጥረት ውስጥ ከመግባቱ ጋር ተያይዞ አንድ የታሰበ ሴራ እንዳለ የሚያመለክት ምናላቸው። እንግዲህ ቀደም ሲል በ17 ቀናቱ ጉባኤ ላይም እሳቸው መልቀቅ እንደሚፈልጉ ለምክር ቤቱ ለስራ አስፈጻሚ ኮሚቴ አቅርበው ነበረ በወቅቱ በ17 ቀኑ ጉባኤ ላይ። ነገር ግን ህወሓት በተለይ የትግራይ ህዝብ ነጻ አውጪ ግንባር እሳቸውን አንስተው ያሉት ኦህዴድና ብአዴን ነው የጠቅላይ ሚኒስትርነቱን ቦታ ለነሱ አሳልፎ መስጠት በህወሓት ዘንድ የሚሞከር እንዳልሆነ ቀደም ተብሎም ሲገለጽ ነበረ። ስለዚህ ደኢህዴን ይዞት እንዲቆይ በህወሓት በኩል
ከፍተኛ ግፊት ይደረግ ነበር። አሁን ህዋት አጣብቂኝ ውስጥ የገባ ይመስላል። እንግዲህ ማን ይተካቸዋል? ማን ነው ወደዚህ የተከላሚ ሚኒስትር ነበር የሚመጣው ሚለው በራሱ ለህዋት ራስ መታት ሆኖ እንደሚቆይ ነው የሚገለጸው። ነገር ግን ለምን አሁን የህዝብ ተቃውሞ በጣም በተጋጋለበት ሰዓት ላይ ያንን ለማብረድ ነው? ይሄስ ሊያበርደው ይችላል? ከነ በረከት ስምኦንና አቶ አባዱላ ገመዳም ተመሳሳይ መልቀቂያ ያስገብተው ነገር ግን ተመልሰው በኃላፊነታቸው እንደሚቀጥሉ ነው የተገለጸው። ይሄስ ከዛ የተለየ ነገር አለው የሚል በሰዎች ዘንድ እየተመላለሰ ያለ ጥያቄ ነው። አው የአቶ ኃይሎ ማርያም ስልጣን መልቀቅ ከበስተጀርባ ግፊት እንዳልና ምናልባትም ከህወሓት ባለ ስልጣኖች እንደዚህ አድርግ ውጣና መግለጫ ስጥ ከዛ በኋላ ሌላውን የህጋዊ መንገድ እንከተላለን ይሄን ማድረግ አለብህ ሚል ጥያቄ እና ትዛዝ ደርሷቸው እንደሆነ ታቃለ። ምንድነው በቀረቡበት ጊዜ የተረጋጋ ስሜት አልነበራቸውም ሲናገሩ ትንሽ የመቀበጥበት ባህሪና የባህሪያቸው ከዚህ በፊት የነበረው አይነት እንደው በኃይለ ቃል ጭምር ለመናገር የማስመሰል ሙከራ ነበራቸው። አሁን ትንሽ ለዘብ ፈዘዝ ያለ ስሜት ነው ይታይባቸው የነበረውና ከበስተጀርባ አንድ ነገር እንዳለ ታቃለ። ምክንያቱም ዝም ብለው አንድ ተክላይ ሚኒስትር ተነስተ ስልጣን ይለቅቅ ያለው ማለት የሚችልበት አገር አይደለም። እንደዚህ ለማለት ደግሞ የገለጹት ነገር የለም ዝርዝር ነገር በዚህ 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 ምክንያት ነው አላሉ። በቃ ለሀገሪቱ ሰላምና መረጋጋት ሲባል ወደፊት የህዝቡ የእንቅስቃሴ በጥሩና በሰላማዊ መንገድ እንዲካሄድ ምትል ቃል ብቻ ነው ያስቀመጡት እና እንደዚህ አይነት ነገር የለም። በነገራችን ላይ መሳይ አቶ ኃይለ ማርያም ወደ ስልጣን ከመጡበት ጊዜ ጀምሮ እስካሁን ባለው ሂደት ውስጥ አሳያየማቸው ራሱ ችግር ያለበት ነው። እንደምታስተውሰው የደቡብ ክልል ፕሬዝዳንት ነበሩ መጀመሪያ ላይ። ከዛ ከ2002 በፊት በሲዳማው ችግር ምክንያት ከፍተኛ የሰብአዊ መብት ጥሰትና ሰዎች መገደል ጭፍጨፋ በተካሄደ ጊዜ አቶ መለስ ዜናዊ አዋሳ ድረስ መጥተው በሲዳማው ኬዝ ምክንያት እንዲለቁ ተደርጎ ነው ወደዛ። ምክንያቱም በዛ ጊዜ የሲዳማዎቹ ጥያቄ ነበራቸው ክልሉን በመምራት ረገድ። ስለዚህ እሳቸው የጠቅላይ ሚኒስትሩ የህዝብ አደረጃጀት አማካሪ ተደርገው ወደ ጠቅላይ ሚኒስትር ጽፈት ቤት መጡ። ከአቶ መለስ ዜናዊ ጎን ሆኑ። ከዛ በኋላ በ2002 በተካሄደው ምርጫ የኢህአዴግ ምክር ቤት ጉባኤ በአዳማ ከተማ ሲካሄድ አቶ ኃይለ ማርያም ምክትል የኢህአዴግ ሊቀመንበር ሆኖ ተሾመ። ከአቶ ደመቀ ጋር ቀርበው የባዕዲኑ አቶ ደመቀ መኮንን ልክ እንደ ተወዳዳሪ ተደርገው ለይስሙላ ቀረቡ። ከዛ በኋላ የውጭ ጉዳይ ሚኒስትር ሆኑ። እናቶ አዲሱ ደግሞ በቃ ጓዳ አዲሱ ተሰናበተ ተብሎ ስንብት ተደረገ። እንዳልከው አቶ አዲሱ ደግሞ በኋላ ላይ ወደ ባዕዴን ተመልሰው ወደ ስልጣን ደግሞ እንደገና የታዩበት ሁኔታ ነበር እና አቶ ኃይለ ማርያም የውጭ ጉዳይ ሚኒስትርና የኢህአዴግ ምክትል ሊቀመንበር ሆነው ከአቶ መለስ ጋር በነበሩበት ጊዜ ልክ አቶ መለስ በ2004 ሲሞቱ በአቶ መለስ ዜናዊ የተተኩት ህገወጥ በሆነ መንገድ ነበር። ህገ መንግስት የሚሉት ነገር የተወካዮች ምክር ቤት ባልቀረበበት ሁኔታ አቶ በረከት ስምኦን ናቸው ሂልተን ሆቴል ጋዜጠኞችን ጠርተው ተጠሪ ጠቅላይ ሚኒስትር ሆነው አቶ ኃይለ ማርያም ደሳለኝ ይቀጥላሉ ተባለ። ተጠሪ ጠቅላይ ሚኒስትር የሚባል አደረጃጀት በመንግስት መዋቅር ውስጥ የለም። ምክትሉ ጠቅላይ ሚኒስትሩን ተክቶ ይሰራል ሚል እንኳን ክፍተት አለበት። ህገ መንግስቱ በግልጽ አያስቀምጥም ነበር። ስለዚህ ከዛ ጋር ተያይዞ በ2004 ሲሾሙ በህወሓቶች በኩል ከፍተኛ ተቃውሞ ተነስቶ ቴሌቪዥን 2 ቀን ተጠሪ ጠቅላይ ሚኒስትር እያለ ሲጠራቸው ቆየና እንደገና ቀየረና ምክትል ጠቅላይ ሚኒስትር እያላቸው ቀጠለ። ያኔ ምክትል ጠቅላይ ሚኒስትር ነበሩ። ከዛ በኋላ ትዝ ይላል ፓርላማው ዝግ ነበረ፣ በረፍት ላይ ነበር። እንደገና ተጠርቶ ፓርላማው በህወሓት በኩል ምክክር ተደርጎ አቶ በረከት በጣም ተበሳጭተው ለምን ተጠሪ ያልከው ብሎ ህወሓቶች ሲያስጨንቋቸው ወደዳችሁም ጠላችሁም የዚህ ሀገር ጠቅላይ ሚኒስትር ኃይለ ማርያም ነው ምናምን ብለው የተናገሩበት ሁኔታ አለ። በኋላ አሜሪካም እውቅና ሰጣ፣ ስልክ ደወለችላቸው። ከዛ በኋላ ነበር ጠቅላይ ሚኒስትር የሆኑት እና እንግዲህ አቶ ኃይለ ማርያም ጠቅላይ ሚኒስትር ከሆኑ ጀምሮ ቀደም ሲልም እንዳልነው ምንም ሳያምርባቸው ምንም አይነት የመሪነት ሚና ሳይኖራቸው እውነተኛ ስልጣን ሳይኖራቸው በኢትዮጵያ ታሪክ ውስጥ እውነተኛ ስልጣን ሳይኖረው ያንን ወንበር ላይ ተቀመጠ እንግዲህ እሳቸው ናቸው በታሪክ የመጀመሪያው እሳቸው እንደሆኑ እንዳሉ እንግዲህ እንደዛ እንደሆኑ ስልጣኑን ሳይጠቀሙበት ወይም ሳያዙበት መውረዳቸው ነው። ግን ምንን ያሳያል? አንደኛ ስርዓቱ በአሁኑ ሰዓት በከፍተኛ ደረጃ የህዝብ ተቃውሞ ተነስቶበታል። እጁ ተጠምዝዞ እስረኞቹን ሁሉ ጊዜ እዛው እስር ቤት ውስጥ ይቆያሉ ያላቸውን እስረኞች ሁሉ እየፈታ ነው። አሁን እሳቸውም እየለቀቁ ነው። እንዲህ አይነት አንድ መንግስት የሚፈራርስበት ወይም የሚወድቅበትን ምልክቶች እያየን ነው። የእሳቸው መውደቅ አሁን
በስርዓት ውስጥ የሚፈጠረው ነገር ምንድነው? በአጠቃላይ ትግል ውስጥ ዛሬ በወልቂጤ የሰማነው ነገር አለ። ሶስት ሰዎች የተገደሉበት አድማሱን እያሰፋ ነው። ያቱ መለስ ዜናዊ ሀውልት አጋሮ የሚገኘው ፈርሷል። እንግዲህ ህዋት የሚባል መንግስት ሳይፈርስ ያቱ መለስ ዜናዊ ሀውልት በአጋሮ የሚገኘው መፍረሱን የሰማነው። ስለዚህ ምልክቶቹ እየታዩ ነው ያሉት። ያቱ ኃይለ ማርያም የዛሬው መልቀቅ ምናልባት በቀጣዩ ላይ የሚኖር የኃይል ፍትጊያ ይኖራል። ምክንያቱም ኦህዴድ አለ በኢህአዴግ ውስጥ ትልቅ ቦታ ለመያዝ እየታገለ ያለ ጉልበቱን እየፈረጠመ ያለ ኃይል አለ። ብአዴን ደግሞ እንዲሁ አሁን ራሱ መግለጫ ለማውጣት በጣም ውጥረት ውስጥ ያለ ድርጅት ነውና ምንድን ነው የምናየው ከዚህ በኋላ? እንግዲህ ሁለት ነገር ማየት የሚቻል ይመስለኛል። መሳይ ያቱ ኃይለ ማርያም መልቀቅ በህዝቡ ዘንድ ምን አይነት አንድምታ አለው የሚለው ህዝብ ምንም ነገር እስከታገለ ድረስ እስከመጨረሻው እስከታገለ ድረስ ማንኛውንም ውጤት እንደሚያመጣ የሚያሳይ ነው። ሊያዘናጋው አይችልም ማለት የስረኞቹ መፈታት፣ ቀጥሎ ደግሞ ኃይለ ማርያም ተገደውም ቢሆን ከስልጣን መልቀቅ፣ ቀጥሎ ደግሞ ስልጣኑን ለቆ ለህዝብ የሚያስረክብበት ቀሪ ጊዜ እንደሚቀር ያሳያል። እና ሂደቱን በመታይበት ጊዜ መጀመሪያ ላይ የህዝቡ ጥያቄ እንደ ህዝባዊ ጥያቄ አልነበረም ሲታይ ነበረው። የጸረ ሰላም ኃይሎች ግንቦት ሰባት ሌላ ሌላ ትርጉም እየተሰጠው ግብጽ ናት እንደዚህ ያደረገችው ኤርትራ ሀገራችን ለማተራመስ ምናምን እየተባለ ሲፌዝበት ነው የኖረው። መጨረሻ ላይ የህዝቡ ትግል እየአደገ እየጎለመሰ በሄደበት ጊዜና እየጨመረ በሄደበት ጊዜ ተገደው እኛንን ጥፋተኞች ህዝቡ ትክክል ነው ጥያቄው ያነሳው ለማረም እንሞክራለን ይቅርታ ምን ጠይቃለን እስከ ማለት ደረሱ። ከዛ በኋላ ደግሞ እንደዚሁ አዘናግተው ለመቀጠል ነው የፈለጉት። እስረኛ እንለቃለን ያሉት በኋላ ላይ ነው፣ በመጀመሪያው መግለጫ ላይ አልነበረም። የኢህአዴግ ስራ አስፈጻሚ ላይ በኋላ ሁኔታው እንደሚቀጥል አስቸኳይ ጊዜ አዋጅ ወታደራዊ ኃይል ሊመክተው የማይችል ህዝብ እንደሆነ ሲያውቁ የአራቱ የድርጅት ሊቀመናብርት መጥተው እስረኞችን እንለቃለን አሉ። እስረኞችን ደግሞ እያንጠባጠቡ ነበር የሚለቁ እያዩ ሁኔታዎችን እያዘናጉ የህዝቡን ስነ ልቦና ለመቀየር እየሞከሩ ውስጥ ለውስጥ ስራቸውን እየሰሩ ነበር። ያምኑ አልቻሉም። ስለዚህ የህዝቡ ትግል አሁንም እየጨመረ ነው የመጣው። ምክንያቱም የስርዓት ለውጥ ነው ጥያቄው። በኢትዮጵያ ውስጥ በህዝብ የተመረጠ መንግስት እንዲኖር ነው ጥያቄው። ኢትዮጵያ ውስጥ ያለው ግድያ፣ እስርና ማንኛውም አይነት የሰብአዊ መብት ረገጣ እንዲቆም ነው እየተጠየቀ የነበረው። በጉልቻ መለዋወጥ ትርጉም እንደማይኖረው ሁሉ ሲናገር ነው የቆየው። እዛ ዶክተር ደብረጽዮንን ቢቀይሩ በዚህ በኩል ሌላ ነገር ቢያደርጉ አሁንም የህዝቡ ትግል እየጨመረ መጣ። አሁን ደግሞ ኃይለ ማርያም ደሳለኝ ስልጣን ይለቅቅ ያለዋል። የህዝብ ትግል ውጤት እነዚህ ነገሮች አመጣ እንደሚያመጣ የህዝብ ውጤት ህዝብ ታግሎ ያ ሁሉ የተከፈለ መስዋዕትነት ዋጋ እንዳለው አሁንም እንደገና የሚከፈለው መስዋዕትነት የስርዓት ለውጥ እስኪመጣ ድረስ እንደሚቀጥልና ትግሉ ቀስ በቀስ እያደገ ሄዶ የመጨረሻው ግብ ላይ እንደሚደርስ አመላካች ነገር ነው። ይሄ አንድ ነገር ነው። በሁለተኛ ደረጃ ኃይለ ማርያም ስልጣን ስለለቀቀ ወይም ደግሞ ጥገናዊ ለውጥ ስለማመጡ ስልጣናቸው የሚቀጥል ይመስላቸዋል። አሁንም ያመጧቸው ሰዎች ምናልባት ከፍተኛ ትግል የሚታይበት አሁን ሁለቱ ድርጅቶች ናቸው፣ ብአዴንና ኦህዴድ ነው እንግዲህ እየተገዳደሩ ነው። በውስጥ ለውስጥም የለውጥ ፍላጎት ያለውና በካድሬዎቹ በኩል ከፍተኛ የሆነ መነሳሳት ያለው የህዝቡን ትግል የመደገፍ አዝማሚያ ያለው። ስለዚህ ይሄን ለማብረድ ደግሞ አሁን ቀደም ሲል ከደኢህዴን ካልሆነ ህወሓት ከሌላ በምንም አይመጣም እያለ ሲከራከር ነበር። ይሄን አቋሙን አሁን የሚለውጥ ይመስለኛል። አሁን ደግሞ ምናልባት የህዝብ ተቀባይነት አላቸው የሚሏቸውን ሰዎች ወደ ጠቅላይ ሚኒስትርነት ስልጣን በማምጣት ይሄው ፍላጎታቸው ተሳክቷል፣ ለኢትዮጵያ አዲስ መሪ መጣ፣ አቶ ለማ መገርሳን እነ ዶክተር አብይን ወደ ስልጣን ያመጡና የህዝቡን ፍላጎት ያረኩ በመምሰል ስልጣናቸውን ለማራዘም አገዛዙ አሁንም በጣም መሰሪ ስርዓት ስለሆነ እንደዛ አድርጎ ለውጥ ለማምጣት የሚሞክርበት ሁኔታ አለ። አቶ ለማ መምጣታቸው ሀሳባቸው ከኢትዮጵያ ህዝብ ጋር መጣጣሙ ምናምን ጥሩ ነገር ነው። አቶ ለማ መገርሳ ያንን አሁን እስካሁን ሲናገሩበት የነበረውን ትርክት ይዘው በጠቅላይ ሚኒስትርነታቸው የህዝቡን ፍላጎትና መብት ያስከብራሉ ወይ? ህዝቡ የሚጠይቀው ጥያቄ ነው። ወደዛ ይሄዳል አይሄድም አስቸጋሪ ነገር ነው። ነገር ግን ህዝቡ ራሱ የመረጠው መንግስት፣ ሁሉም ኃይሎች የሚሳተፉበት የኢትዮጵያ ጉዳይ ያገባናል የሚሉ ሰዎች በኢትዮጵያ ጉዳይ ላይ የሚወስኑበትና የህዝብ መንግስት የሚቋቋምበት ሁኔታ እስካልተፈጠረ ድረስ አሁንም ጥገናዊ ለውጥ ለኢትዮጵያ አይበጅም። ለማን መጣ ማንም መጣ ለውጡ የስራ አይቀሬ። እንግዲህ ምናልባት አሁን የምናውቀው ነገር እሳቸው መልቀቂያ ማስገባታቸው ነው። የመልቀቂያ በኢህአዴግ ስራ አስፈጻሚ ኮሚቴ ተቀባይነት ማግኘቱን እሳቸውም በጨረፍታ እየገለጹ ነው ያሉት። አግኝቶ እሳቸው ከጠቅላይ ሚኒስትርነት ወርደው ምክንያቱም አናውቅም የዚህን ስርዓት ነገር አቶ አባዱላ ወረዱ ሲባሉ ነው
መጨረሻ ላይ ተመልሰው ወደ ስራቸው የተመለሱት አቶ በረከትም በተመሳሳይ። ስለዚህ ይሄ የመጣው ነገር ህዝብን እንዳዘናጋ ያቅጣጫው እንግዲህ ያየን ማህበራዊ ሚዲያዎች ላይም በተለያየ መልኩ የሚደርሱ መልእክቶች ይሄ የህዝብን ትግል ሊያዘናጋው ይገባም ነው። እንግዲህ አንተ የጠቀስከውን በሙሉ ምስማማው ነው። ነገር ግን አሁን ህወሓት ምን ሊያደርግ ይችላል? አቶ ኃይለማርያም የማይቀጥሉ ከሆነ ከኦህዴድና ከብአዴን ጠቅላይ ሚኒስትር እንደው ለይስሙላ እንኳን ቢመጡ ከደጋፊዎቹ ላለፉት 6 አመታት በተለይ አቶ ኃይለማርያም ደሳለኝ ስልጣን ላይ በቆዩበት ዘመናት ወንበሩን አጥተናል። እንግዲህ ጠቅላይ ሚኒስትርነቱን ቦታ በይስሙላ እንኳን ማጣት የህወሓት ደጋፊዎች አልፈለጉትም። አሁን ተጨማሪ ለኦህዴድና ለብአዴን መስጠት የበለጠ ህወሓትን ከደጋፊዎቹ ሊያለያይ ይችላል የሚል አስተያየትም እየተሰጠ ነው ያለው። ስልጣኑን አስረከባችሁ በደም የመጣ ታግለን ልጆቻችንን ሰውተን ያገኘነውን ስልጣን እናንተ አስረከባችሁ መጣችሁ ተብለው ያንንም ሲወቀሱበት ነበር። እና አሜሪካ ምዕራባውያን መንግስታት ጫና ፈጥረው ነው የአቶ ኃይለማርያም ደሳለኝ ስልጣን የተረጋጋው። ስለዚህ አሁንም እንዲህ አይነት ከደጋፊዎቻቸው ጋር ፍጥጫ ውስጥ የሚገቡበት ነገር ሊፈጠር ይችላል። እውነት ለማን ይሰጣሉ? አቶ ለማ መስጠት በራሱ ከደጋፊዎቻቸው ጋር ከፍተኛ የሆነ ችግር ውስጥ ሊከታቸው እንደሚችሉ ይታመናል። ምክንያቱም ህወሓት አሁንም አልተረጋጋም። ጀነራል ሳሞራ የኑስ ስልጣን አጥተዋል ሲባል ተዳክመዋል ጠፍተዋል ሲባል አሁን ዳግም ብቅ ብለዋል። በሳሞራ የኑስና በደህንነቱ ማለት ያለውን ፍጥጫ እናቃለን። ከባድ ውጥረት ውስጥ ያለ ድርጅት ነው ህወሓት ማለት። አሁን ደግሞ እንደሰማነው ከሆነ በስራ አስፈጻሚ ኮሚቴ ስብሰባ አድርገው የአስቸኳይ ጊዜ አዋጅ ሁሉ ሊያውጁ እየተዘጋጁ እንዳለ እየሰማን ነው። ይህ የአስቸኳይ ጊዜ አዋጅ ህዝቡን ከትግል ያስቀረዋል? ይህም ራሱ በጥያቄ መልክ መነሳት ያለበት ይመስለኛል። በአጠቃላይ ግን ህወሓት እያደረገ ያለው ነገር የበለጠ ነገሮችን እያወሳሰበ ውድቀቱንም ቅርብ እያደረገ የመጣ ነው ይመስለኛል። አዎ፣ የእነዚህ የህወሓት ደጋፊዎቹ ጉዳይ ያው በብሔር በዘር በቋንቋ ያበዱ ሰዎች ናቸው። ስሜታቸው ሁሉ ከራሳቸው ህልውናና የራሳቸው ብሔር ሁልጊዜ ስልጣን ይዞ እየዘረፈ ስልጣኑን በሞኖፖል ተቆጣጥሮ ኢኮኖሚውን ተቆጣጥሮ ሌላውን የኢትዮጵያ ህዝብ እያታለለ መኖር ነው የሚፈልጉት። ይሄ እንግዲህ ከብደት ጋር ነው የሚያያዘው። ስለ አገር ህልውና ያስቡም። በርካታ ሰዎች እየተገደሉ እየታሰሩ በአገሪቱ ውስጥ ከፍተኛ አደጋ ተደቅኖ እንኳን ምንም እንዳልተፈጠረና ሁሉም ነገር በህወሓት ቁጥጥር ስር እንዳለ ነው የሚያስቡት። ስለዚህ አሁን በህወሓት በኩል ለብአዴን ወይም ለኦህዴድ ስልጣን አይገባውም ጠቅላይ ሚኒስትርነቱን ህወሓት መያዝ አለበት ካሉ ዞሮ ዞሮ በአገሪቱ ውስጥ ምን እንደሚፈጠር ህዝቡ ይህን ከዚህ የበለጠ የህዝብ ንቀት የለም፣ የመጨረሻ ደረጃ ደርሷል ማለት ነው። ስለዚህ ህወሓት ይህን ተከትሎ የነሱን ድምፅ ወይም ተቃውሞ በመፍራት ከህወሓት በኩል ጠቅላይ ሚኒስትር ይሾማል ተብሎ እኔ አይታሰብም፣ የሚታሰብ ነገር አይደለም። ይህን ሲያደርጉ አሁን ከኦህዴድና ከብአዴን የሚሾመው ሰው ምን ያህል ለህወሓት ታዛዥ የሆነ ሰው ነው? እንዳሉትስ ባስቀመጡት መንገድ እንደ ኃይለማርያም ታዛዥ ሆኖ ይቀጥላል ወይ? ይሄ ትልቅ ፈተና ይሆንባቸዋል። ሌላው በሰራዊት ውስጥ የሚኖረው ንቅናቄ ነው። አሁን ቀደም ሲል የጠቀስከው በኤታማጆር ሹሙ በጀነራል ሳሞራና በደህንነቱ ከባድ ሽኩቻ አለ፣ አሁንም የቀጠለ ነው። እንደውም ሰሞኑን ቤተ መንግስት እርስ በርስ እስከ መሰዳደብና ኢንፎርማል በሆነ ስብሰባ ላይ ብዙ ነገር እንደተባባሉ የሚያመለክት ነገር አለ። እነ ሳሞራ ምንድን ነው የሚሉት? ጌታቸው አሰፋ ሰው እያስገደለ በግንቦት ሰባት እያሳበበ አገሪቱ ውስጥ እያፈነዳ የሌለ ነገር እየፈጠረ ምን አደረገ እስከ ማለት ድረስ ሳሞራ ደርሷል ነው የተባለው። እና ጌታቸውን ይህችን አገር ያጠፋት እያለ ነው የሚባል ነገር አለ። ስለዚህ ጌታቸውንም ይዞ እስካልጠፋ ድረስ ሳሞራ ስልጣኑን ዝም ብሎ ይለቃል ማለት አይደለም። ምክንያቱም ሴፍ ኤግዚት ይፈልጋል። አሁን የሚመጡ ሳረ ነው የሚመጣው፣ ብርሃኑ ነው፣ ሌሎች አብርሃም ነው የሚመጣው በኢታማጆር ሹምነት የሚለው ነገር ግልጽ ባልሆነበት ሁኔታ እነዚህ ሶስት ምክትል ኢታማጆር ሹሞች ሾምን ሲል ኃይለማርያም ተናዶ ሂዶ ለእነሱም የሆንም ቢሮ የለኝም ይሄ ሳሞራ ማለት ነው፣ በመዋቅርም እንደዚህ አይነት አደረጃጀት የለም፣ ከየት እንዳመጣኸው ንገረኝ፣ ዝም ብሎ የጌታቸው ተሳቢ ነህ ወይ ጌታቸው ባለህ ነገር ውስጡ ነው የምትገባ ብሎ ኃይለማርያም መጥቶ ሰድቦታል ነው የሚባለው። ምናልባት ይሄ ዱብዳ ይሆናል ከሂደቱ በፊት ከኢህአዴግ ጉባኤ በፊት ዘሎ ስልጣን እንዲለቅ ያደረገው። ስለዚህ አሁንም ይሄ በሚሆንበት ጊዜ በሰራዊቱ ውስጥ ምን ይፈጠራል የሚለው ደግሞ አንድ ነገር ነው። ሰራዊቱ አሁን የተረጋጋ መንግስት እንደሌለ ይሄ ሰላም የተረጋጋነን ዲሞክራሲው እድገቱ ምናምን የሚሉት ነገር ውሸት እየሆነ ተረድቷል። አሁን እስካሁን ድረስ ሎሌ ሲያደርጉት ተላላኪ ሲያደርጉት ነው የቆየው። ስለዚህ በብአዴን መዋቅር በኦህዴድ ውስጥ መዋቅር ውስጥ ያለ በወታደሩ መካከለኛ ደረጃ ያለው ገንፍሎ አሁን ሌላ አይነት ስርዓት ለውጥ እንዲመጣና ህዝብ የስልጣን ባለቤት እንዲኖር ሊነሳ ሁሉ ይችላል። እና የአገሪቱ ሁኔታ አሁን በቋፍ ላይ ነው፣ ከፍተኛ አጣብቂኝ ውስጥ እንደገባቸው ቀደም ሲል ያልኩ ምናልባት ማሰሪያ
ሊሆን ይችላል። ማንንም መጣ ከዚህ በኋላ ተክላ ሚኒስትሩ ላይ አቶ ለማ በዝብዘን ተቀባይነት ስላላቸው እነሱን በማምጣታቸው ተክላ ሚኒስትር በማድረግ አሁን የመጣውን አደጋ እናረጋጋለን ብለው አስበውም ከሆነ ይሄ የኢትዮጵያ ህዝብ ለማታለል ሊሆን ይችላል። ሰው ተቃውሞን ቀጥሏል። ሰሞኑን አይታል እየተፈቱም እየታገለ ነው። ወልቂጤ ተጀምሯል፣ ማሻ ተጀምሯል፣ ጋምቤላ ምልክቷል፣ አማራ ክልል ብዙ ነገሮች ይሆኑ ነው ያሉት። እነዚህም የሚያሳዩት የሥርዓት ለውጥ እስኪመጣ ድረስ ትግሉ እንደሚቀጥል ነው። የሰዎች መቃየር የኢትዮጵያ ህዝብ ከትግል ሊያዘናጋው እንደማይችል ሊሰመርበት ይገባል ነው። እንግዲህ እየተበቀን ያለ ነው። ባዴንም ጉባኤውን ያካሄደን ያለው ብዙ ነገሮች በአገሪቱ ውስጥ እየሆኑ ነው ያሉትና እንግዲህ እየተከታተልን እናቀርባለን። በጣም ጥሩ። ተመልካቾቻችን በተለያዩ የኢትዮጵያ አካባቢዎች ህዝባዊ ንቅናቄዎች እየተካሄዱ ነው። በወልቂጤ 3 ሰዎች እንደተገደሉ እየተነገረ ነው። ህዝባዊ ተቃውሞ ተቀጣጥሏል በወልቂጤ ማለት ነው። በሌሎች አካባቢዎችም ሊዛመት እንደሚችል እየተነገረ ነው። እየተከታተልን እናቀርባለን። አቶ ኃይለማርያም ደሳለኝ ዛሬ መልቀቂያቸውን አስገብተዋል። እሱንም በተመለከተ ሌሎች ባለሙያዎችን ይዘን እንቀርባለን። አብራችሁ እንድትቆዩ